ማን ላስቀድም? መጀመሪያ የተፈጠረ ወንድ ነውና
وين بيقدم؟ رش مدرسنا. أنت دارين يوسكين؟ نانا نود. تنس. أرنين. أنا كان سيطرة تروي متى؟ የቤቱ ባለቤት ነው ክብር ያለው ኢየሱስ ክርስቶስ ከሙሴ በላይ ክብርና ስልጣን አለው ያለ ሐዋርያው ጳውሎስ ጽፎታል ቦታን ያቀና ሰው ከቦታው በላይ ክብር አለው ያለ ነው የሚነገረን እንግዲህ እና መቼ ነው ያስከው ደሞ አረ ግዴ የለኝም ምን ነው ተጨማደድ በጣም ሰውነት ግን ይስማል ይጨናነቃል ምንድነው ነገር እስቲ ምንድነው ሳት ላይ ነው ያለነው የተሳት ላይ ገጠመ መንፈስ ቅዱስ ላይ ነው ያለነው መሬቱ ነው መንፈስ ቅዱስ የሆነበት ወይስ ህዝቡ ነው ወይስ ካህናቱ ነው ሲደረሰብን ችግር ግለጥልኝ አንተ ነህ የገዘገዝከኝ ቆራርጤ ጠልከኝ ስሜን አታጥፋ አሁን ከዚህ ሁሉ ህዝብ ሌላ የሚያቃጥል የለም እዚህ ሁሉ ህዝብ ተናገራ ማን አለና ዲቃላ እንኳን አጣልያ አጣልዬ ነገ ይድልኛል ዛሬ ይድልኛል ይያልኝ እኮ ነው የተጫወደብኝ ከዚህ ጸበል ተሎ መሄዳችሁ ዋና ለሰይጣን ያሰራር ዘዴው ነው በየምክንያቱ ከጸበሉ በሰባት ቀን በሰባት ወር በ30 ቀን የሚሰዳችሁ እንዳትድኑ ሲፈልግ ነው ኃይል እየተሰራ አጋንንት እየተረበደበዱ ቁጥራቸው እየቀነሰ
ኃይላቸው የደከመ ባለ ሰዓት ላይ ይዟቹ ሲሄድ እንደገና ሌላ ጥንካሬ ነው የሚፈጥረው ና ያታለልከ እንዲቃለ የሚለው ራሱ ያደረበት ነው ልሰደው ነበር እንቢ ብሎ ቀረ ነው የሚል በመቀረቱ ምን ችግር ደረሰበት አዳ ቢሄድስ ምን ታረጋው ነበር ምንም ችግር የለበትም ይሄድ ምን ታረጋው ነበር አንተ ባለበት ምን አረጋለሁ ልጅ ዲቃላ ከመጣ ጀምሮ ለጥጁ ላይ ጀምሮ ከሆነ የመጣ ይቃላ ነው ቢሄድ ኑሮ አሁን አቋርጦ ቢሄድ ምን ታረጋው ነበር ምን ልታረጋው ነበር ይፈል አረጋው ማንተ ይያለ እኔ ባልኖርስ የኔን ተውና ብትወስደው ምን ታረጋው ነበር የኔን ተው መገረ ለጥለው ነበር አስቤ ነበር እንዴት ነው ምትለው መጣል ማለት መገደል ነው ወይስ መጣል ምንድን ነው? ወዳንስት ላረከው ነው? እም ነገር ማይኖር። አዎ፣ አሁን ብዙዎችን ጎዳንስት አርጋቸው ከወላጅ ተለይተው ከቤተሰብ ተለይተው መስራት እየቻሉ አካል ያላቸው የሰው ገንዘብ ፍርፋሪ ለቃሚ ሆነው አሉ። ይሄን አንተ ነው የምታደርግ ማለት ነው? እኛንና እኛንን ምን ያመካኘ ነው ጎዳንስት የምታደርጋቸው? እኛንን እንጂ እንዴት አናታቸውን ዘራከለታቸውን ድንዝዝ አርገን ይዘናፍ እንደይሰሩ ልመና እንዲገቡ እናረጋቸውኛ እኛ ሁሉ መከረ ነበር በልጅነታችን የዳህ ልጆች ነንና እንዲሁ አባዘን አባትለን ለመቅረት መከረ ነበር አንተናቸው ነው መከረ አርገ መከረ ታናገር እንም ያንገሽክሽ ላምም ጠንቋል ላው ሁሉ ጠንቋል ምን ሆነ ተቆራረጥኩዋ ወጣ አለክኮ በነልኩኩዋ አንተና እናታማ እክተላምንሽ ረረረረ ማን እክተላምንሽ እይትካላ ነው እክተላም ልጅ ነው ልጅ ከጣላም አባቱ ምንድነው ከጣላም ያልካቸው ገለነዋለሁ ከጣላም ያልካቸው ምን ያረጉ ነበር ከዚህ ተገኝቼ ነው እንዲሁኝ ከጣላም ያልከው እንት ደል ያመጣው ምን ያረጉ ነበር አባቱ አናገራው እኔ ነኝ የበራው መናኝ እንዴት አጋድት እንደሚረዳዱ እኛ እኮ ተመረጥ የለንም ተብሎ ሰወረው ነው ስለዚህ ነው ፍቅር ናቸው በቃ አንተ ንገረኝ የት ነው አገሩ የልጅው አገር አዴት ይቀጠላም ሲተላባቱ ምን ያረጉ ነበር ቆቆ ይጠጡ ነበር እስቲ ስለነደደ ነው ስለመረረ አሽ ለደፎ ለደፎ በቃ እንግዲህ አባቱ ነው የቀጣላ ብሪ ብሎ ነበር አሁን ወደ ዝርዝሩ መሄድን አጋርንት ይፈልገው ሚስተር ማውጣት አይፈልም አዎ ልፍልፍ ያረጉ ነው ቢያወሩ እንጂ ሁሉ ነገር አይደገም ሻው ነው ወደ ቁ ነገሩ ምን መሆን እንደምትፈልገው መግባት ወደ ሲሆን ከዛፍ ላይ ከባህር ላይ በራም ለሄድ ብትለኝ እኮ ብቻ ለቀቀው እንጂ ከፈለከ ቦታ ሸኛ አሮ ያማ ቀርቶ ምን ቀረ ንገረኝ አንተ ጨከኝ አንተ ረተውሪ ሰው እኮ ሩሩ ነው የሚለኝ የዋ ነው ቀን ነው የሚለኝ ጨከኝ ሰውማ ምን ያውቃልና አው ስለማውቀው ነው የሚወድኝ ስለማውቀው ነው የሚወድኝ ማለት ነው ይሁን ባላ ንጋገር በታለንሷ አይ ይሄ ጨርሰው ስለማውቀው ነው የሚወድኝ እንጂ እኔ ክፉ ነኝ ማለት ነው ነገር ጨከይ ለኛ እኮ ነው ለማን ነው ለናንተ ለማን ለኛ ለአጋንን ትረሳው ላንተስ ያንሰይ ነው እንዴ ወይ እንጂ ካንተና እኔ ጨከይ ማን ነው ንገረኛውን ካንተና እኔ አንተ አጋንን ትነ እኔ ሰው ነኝ ካንተና እኔ ጨከ አንተ ወንጂ እናንተ ለኛ ከመጨከኑት እናንተ ባዳም ላይ ከመታደርጉት የጭካኔ ስራና እኔ በእናንተ ላይ ከማደርገው የጭካኔ ስራ ንገር የሆነቱን በናዝሬቱ ኢየሱስ አትሮጂ ማጥፋት ነው ምን አርጋችሁ ነው እኛ አላ በተራችሁ ወገኖች እኔ ጋር ናችሁ
እንግዲህ አሁን ከሰይጣን ጋር ነው መነጋገረው ሰይጣን ጨጣ ሰይጣን የሚለው አንተ ከኛ በላይ ጨካኝ ነህ ለአዳም ልጅ ሩሩ ነህ ለኛ ግን አንተ ከኛ በላይ እኛ በአዳም ልጆች ከምናደርገው ጨካኔ በላይ አንተ ለኛ ለዘራችን ጨካኝ ነህ የሚል ይሁን ምን ይመስላችሁ ወደት ነው ምን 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 ቆይ ቆይ ይሄን ያህል ጨካኝ ነው ወይኔ ለናንተ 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 ሰጡታ ሰጡታ እንግባባ በወቅቱ ተግባብተን መወያየት ያለብ ሌላ በዓለም ላይ እንደኔ የሚጨክንባችሁ ሰው እንዳለ አተናገር እውነት ግን ተናገር አውሮፓ በአሜሪካ በአፍሪካ በኢትዮጵያ ከሳሾችን ያታያቸው አላሳስዳቸው ይሄ ነው እኮ በነዛ ላይ አሮ መከራን የሚያበላይ በነዛ ላይ ተበልክም አሁን እኔን ከሰው ጋር አስታርቃች አለው ብላችሁ አትልፉ ይሄ መንፈስ መቃብር ካልገባ አይለቀኝም እንዴ ከፍጥረቱ ሁሉ ጨካኝ ነው ያለ ነው ተብሎ መጀመሪያ እኔን ሰው አይጣና ከተጣላ በኋላ ይታረቅ እኔ ነው ማውቅ እና እሱ የሚከሰኝ አልታረበት ነው ራሱ አረ አረ አንድ ሰው ይሄን ገረኝ ግን አንተ ስለዚህ አንተ ነህ እንጂ ብቻቸውን ሰዎች አይጨክኑብኝ ነው ሰው ብቻውን በኔ ምን አርግም ውሻት ነው አምጣው ከደሙ ከስጋው ከጭንቅላቱ አምጣው አንሳው አንተው ወይኔ ለቀና ለቀና ኦ ወከራ ሳሪ ጸጥ ለኢድ ይሰማው ስናንተ ተሰሙ አንተንስ ለቀና ቤተሰብ አይምሮ ወናው ክንጅላቱ ለቀና ቅዱስ ገብርኤል በዛይፉ ይቆራርጠኝ ድንግል ማርያም በጸሎቷ በእንባዋ ታካድለኝ አምላከ ዮሐንስ እበረው በላይ በጸሎቱ አማላጅነቱ ቆራርቶ ይጣለኝ ከዚህ ድቃላ አልደርስበትም በክል ረረረረ መናፍስቱ ቅዱሳን በናዝሬቱ ኢየሱስ ክርስቶስ ከዚህ ሰው ውጣ በአብ በወልድ በመንፈስ ቅዱስ አጥታ እኔ አስወጣለሁ ነገር ያለ ልጄ ማን ነው ስብህ ምን ሆነ ነበር እንደው እንደገባቸው አዎ ነው ተናገርከው ስለምታውቀው ነገር የለም ሁሉ ጌታ ነው ስሜ ለምን እንደገባው ምን እንደተናገርሁ አላውቅም ሚለው በላዩ ላይ ያደረው መንፈስ ከሱ ተለይቷል ልጃችን ከታሰረበት የሰይጣን ማሰሪያ ተፈቷል
ተስካተለ አኔ ደሞ አላስገባም ተናት መጣለ ምንም ታምስ ግን ምንድነው ተበረከ አባ ታላስገባም በቃ ምንድነው ድግምት ለላስ ድግምት ድግምት ማለት ምን ማለት ነው የቅናት በቅናት በስንት ብር ነው የተደገመው በ3000 ብር አገሩ የት ነው ጣራ ቀበሌ ሳንጃ ወረደ ሳንጃ እና በሰው ላይ መድገም ማለት ሰርቶ እንደመብላት ለምንድን ነው በሰው ላይ የምትን በቅናት ለምን ሰርታችሁ ማትሆኑ በሰው ላይ የምትደግ በለቀነ ብለን እና ምን እንዲሆን ነበር ይፈልጋችሁ እንዲሞት ወይስ እንዲታመም ወይስ አፈዘራ ድነነ ዘባ ዘም በኋላ እንዲሞት ነው ፈልግ እና ሆኖላችኋል ያሰባችሁት አፈዘራ ድክመናው ነበር አሁን ጥር ማርያም አመነው አልና ደርሰው እናደርሰው ስንል ወደዚህ መጣ ለጥር ማርያም እንዲሞት ነበር የተፈለገ አሁንስ እንዴት ነው ሞይ ይከተላል ለጥር ማርያም እየቀረበች ነው እንግዲህ እንዴት ነው ትችላላችሁ መግደልሱ አቻለ አዚህ ገባ እዚህ ቢገባ ምንድን ነው ታዲያ ሞት የሞት መዳኔት አለ እዚህ አንተራ በመንፈስ ይዘው መጣ ሳንጃኔ ከጎንደር በላይ ሄጀም አላውቅም እና እንዴት ሳንጃ የተደርሽ ነው ያመጣው ሰውዬ ሳንጃ ነው እዚህ ወንሽ አንዲት ልጅ እነትና ጸበሉን ዛይዳ እንዴዚህ አርገ ተረጮ እንዲ አርገ ተቀበው ብላ ሰጠሽው ከዛም በኋላ በመንፈስ ይዘህ እንደመጣ እኔ በግሬ መጥቼ ነው ወይስ እንዴት ምን ቡኘ ነው ስታይ በላይ ነው በሰማይ ነው እኔ አረ በሰማይ የመውጣት አቅም የለኝ ባክ አይዞ እንዴት በሰማይ ወጣለሁ ስወጣ ክንፍ ኑሮይ ነው ወይስ እንዴው ተንጎር በኔ ተንጎር ምን እጅ ያለው ስመጣ መስቀል መስቀል ዳስ መስሩ ያሳየ እንደሆነ የኔ ያስመስል ወይስ ያስመ ምን እንደው እንዲያስመስሉ እንደው አሁን እኔ ያቀማለኝ እኔ ያል ክብርና ቃል ኪዳን ይሄ ተጥታ ነገር የሆነቱ አንተ በደንብ ማን አለ አረ ውሸት ግን አረ ማን እኔ የሁሉ በታች ነኝ የዚህ ሁሉ ፍጥረት በታች ነኝ ዳ መስጊድ ነገር የሆነቱ አረ ዳደም ልጅ ሳንተ ሰውነ ለኛ ነው ጣላታችን ይሆንክ እንጂ አዳም ልጆች ግን ያው እንደነሱ መስየንም ታይ ማለት ለእናንተ ምን መስየ ታያዋችሁ ወይ እግዚአብሔር ነው እንዲያርጉ የፈጠረባችሁ ወይስ በእኔ ጥረት ነው እንዲሆንኩት ነገር እግዚአብሔር ነው በእኔ ጥረት አይደል እግዚአብሔር እና እኔ ለእናንተ ጣላት አርጉ ፈጥሯል አቶ አሽ አውጣት አቶ አሽ አንተ ውሸታ አቶ አሽ እንዴት ምትጀምረው ነገር ካለ ማለት አይ እንዴት ዋሽ በእግዚአብሔር በራስ ተቀረ ወይ በስርና አባ ዮሐንስ በስርና በቀጣ አጥታ አረመተራ ወይ ወይ ተርማ አልችል ቃንጅ ነው አንተ ዝብየ ወደ አንተ ይላኩኝ አረ ወገኖች አይዟችሁ ለነዚህ ለነሳል አረጋ አልቻልነ እንደምን ቆያችሁ እሺ ንገረኝ በማን ኃይል በምን ስም ነው ይሄን ያህል ማለት በአንተ ጠጋ በእግዚአብሔር ያዘዘልላል እግዚአብሔር ነው የሰጠኝ ወይስ እንደው በስር በቅጠል ሌላ ልሶች ስር እየቆረጥኩ ይሆን ይሄ ቅጠል እየጨፈቀጨኩ ይሆን ይሄን ያህል የከበርኩ በእግዚአብሔር ጠጋ አረ ተው ንገር በእግዚአብሔር ጠጋ በእግዚአብሔር ስትል ምን ማለት አጃን ልጅ አጀን ብሎ ስላለ አድብ ብሎ ስላለ ስለዚህ እንግዲህ እኔ ጠላት ያለኝ ማለት ነው በምን እንታረቅ እስኪ እንደው መቼም ሰው ሆኖ ተጣልቶ የማይታረቅ የለም እንታረቅ እስኪ ማን ያጠቃል ግን ብሎ ነው ታዲያ ገጥመን እንግዲህ ሁለት ጀግና በሬ ገጥሟል ማን ያጠቃ ማን ያሸንፍ ስራት ማን ያጠቃ ይሆን እስቲ ነገር እኔ ማን አጠቃ አንተ ማን አጠቃ አንተ ማን እንደኛ ምን አለ ምን አለ ከናን አይቱዋል አይቱ አይቱ ምን ማለት አይቱዋል አይቱ ካያቱ አይቱ ካያቱ አምጣው አሁን ቶሎ በል በሰከንድ ውስጥ አምጣ የትኛው ነው የዚህ ልጅ አለው የሷል የትኛው ነው የበህሩን የመጨረሻው ልስት ልስተው ወገኖች አባቱ
ልስተው አንድ ልጅ ልስተው የትኛው ልስተው አንድ ትንሽ መጥቷል አዛት ድቅ እየወሰደ ከዛ አዚ የመጣውን አትሰው አዚ ከውጣራ የገባተ ዘምን ወይ ከዚህ ከገባ ምን እየነካውንም ማትደፍርም አትችልም አይወጣልኝማ አይወጣልኝም ወጡ አገሩን መሄዳል ግድል አንተ ያለ ምንንም ተው እና አሁን እኔ ገሌን ያዝብየ መስደይ መስራስ ታስቡ ወጣውን ንነጋገር እንጂ ከዚህ ልቀቅና ሌላ ገባዳለሁ አራት ለኝ ለቀቀለው የወድሙ የይቱን የቤተሰቡ አምራጭን ክላቱ ለቀናል ሳሩ ጨርቆስ በጠሎቱ ያቃጥለኝ የበራው መናይ በጠብሩ በጠሎቱ በጠብሩ በራው ያቃጥለኝ አደር አሁን ወንድ ሴት እሺ አናግረኝ ዘራፊ አንተ ቀጣፊ በናዝሬት በኢየሱስ ክርስቶስም ከዚህ ሰውጣ እሺ ማን ነው ስምህ ወንድሜ አብርሃም ነው ለምን ነበር እዚህ ገባ ለምን አልታወቀኝም ለምን እንደገባ አላውቅም ነው የሚለው ወደ አይምሮ ተመልሷል እሱን የማሪ ማራችሁ እግዚአብሔር እኔ ነው ተነሳ ቀረቀን ነው ምንድነው ቀረቀን የታር ሱ ልጣ አንተና ነምሪ ቀይ ቆ ወደዛለሁ ራስ ትላንትና ተደናግሮታል ምንድነው እስቲ ያያያችሁት ነው አባቴ ምንድነው አንተ ድግም ምንድነው አንተ ፊት ገና እንደዚህ አረከሙ ነው ነው አንተ እየሰራይ ነው እንትፈራኛል አዎ ምን እኔ የሚያስፈራ ተው እየታወቅ እየታወቅ አረ ተው ምን እኔ የሚያስፈራ ንገረኝ አጠቃላይ ያለ ተሰጥቶ ነው የት ነው አገሩ የለ ሰማዳ ከሌላ ዘመን ወስዶ ነበር ወይስ ከሌላ ጠማቂ አዎ ማን ጠማቂ ተምጓል አቦ ከተንኳላዊ ልባል አለፈለፍኩም ከሌላስ ከዚህ ከዘናችን ውጭ ተጠምቋል ያልተጠመቀ ሚካኤልም ተጠምቋል ልባል አለፈለፍ አሁን ምንድነው ታዲያ ያስጨናንቆም ያስጫድርህ ማን ነው አንተና ሳይሆን ገብርኤል ነው ወይ ቂስቆስ ነው እኔን ብቻ ነው የምንጠራ ማን ነው የሚያስጨንቅ አንተ ጅብሪኤል ባለው ቅዱስ ገብርኤል ምንድነው ታዲያ እኔን የምትለይ ለምን ነው አንተ ምን አቀረበለበ አንተማ የኛ ጠላት ነህ አዎ ተው ምን ነው ጠላት የምታረጉኝ ወይ እኔ ላይ የምጠላችሁ ነው እናንተ ነው የምትጠሉኝ እዚህ ላይ ተርጉምልኝ እኔ ላይ የምጠላችሁ ወይስ እናንተ ነው የምትጠሉኝ አንተ ነህ እናንተ አጠሉኝ ምን አንተ ነህ አዎ ወይ እንደኖር ነው የምትፈልግ ብትኖርም ምንም ብትላ ዝሮለኛ ምንም አሁን ብሞት ታርፋላችሁ እንግዲህ ለጻት ወጣላችሁ ነው ምን ወጣለ ስራት ወይ ወይ እሱ ይንገሪ አሁን ነስ ሞት ሰው ከሞተ በኋላ አፈር ነው የሚበሰብስም አፈር ነው የሚገባ እዛ በኋላ ለጻት ወይ ይሻላችኋል ወይስ ይበሳችሁ ይበሰናል እንጂ ምን ይሻለናል ነስ ከሞት በኋላ ምን ቀነቀና ብያችኋለሁ አረ እስካሁን ያለቀስከበትን በየትዱ ያሁኑን ባለው ኋላ ምን ይሆነኝ እንደውም ወደ ሰማይ ነው እንድትታረገው ወደብሪ ተማንድ ማንኛውም ሰው አትቀም ወሸትክ ነው አይ ወሸትክ ነው ይሄን ያህል ክብር የለኝም እኔ አረ ተው ሁሉ ጊዜ ራስክ እንደወራ እንዴት ወደ ሰማይ ያርጋለሁ ታርጋለህ እንጂ መቤታችን ድንግል ማርያም ያን ጊዜ ስሞት ደስ ይልሃል ስሞት ምን ደስ ይለኛል ላትለቅም ብትኖር ብትሞት አሁን ልልቀቅ ስትል ብርሃም መሄድ ይችላል ባህርም መቀመጥ ይችላል ከዛፍ ላይም ብትለኝ እንደፈለክ ነው መሰብ ለምን ነው ሲሆንን የምትመርጠው ከኔ ጋር ስትመጥ በየትኛው ማን ታለበት በማንኛውም ቦታ ቋንተ በጸለትኮ በእንባ አለምልኩ ይቀቀል ወይ ከሌላው ጸበል አባህር ሂጅ ያለው ከዛፍ ሂጅ ያለው
خبرها جالو يا خير مثل فلف هاني ستكر ولا سيول يمت سيول اللي متمرطات من دنون منا سيول بوت هانو انت يال يا دام اللي جرس ستمنى دا تكي من مالالين انا نو خبرها مقويت اتفلق ماني غير تكنا منالين منالين يا ارغون بتقويس منال ارا انت يال انت لا تاسكمتني يا لاند بارو مال اسكمتني بيتيوم አለምን በመልኩ ነው አንተ ስለዚህ ነው አንተ በኩዮች ላይ ያደርክ መረሻ መታሰጣይ ማለት እኔ ምን መድረሻ ሰጣለሁ አንተ ልጅ አረ ተው አንተም እንዴው አንተም በከተማ ባህር ዳር አሉ ሰዎች አንበሳም ያሉ ሰዎች ኩዮች የተረከሙ ይጠግሎስ ያቺ አመጣህ ተቁጥር ወዲያ አይመጡም ይሆንላቸው አለ ይሆንላቸውም እንጂ መሞከራቸው አይተው እኔም ጋር ልቀላቸው ያህም አይቀርም እቺ መሞከራቸው አዎ እነሳሉ ቀንቀን ይያዩ ቀን እየጠበቁ ምንም ማዲያ ይፈልገው ቀን ሰሞን አሁን ሁሉም ባህር ዳርም አንበሳም ጸጥሏል ምን ሁሉ ነው አሁን ሰሞን ጸጥ ያለ አይደል አንዴ ጸጥላለ አሁን አሁን እየሰሩብኝ ነው ስራ አረ አርፋ እየያለው እኔ ከዚህ ሰጣለች ተያለው የሚያሸነፈ ብቻ ነው ከሯለ ማለት አሁን ማምኝ ወይ እንጂ እርቅ እርቅ ይያሉ የማይመጣ ሽማግሌ እንደም አባ ዮሐንስ እንታረቅ ይላሉ ጸሎት ሲያረጉ አባ ዮሐንስ እንድም ያርዝም ይላሉ ለምንድን ነው ይሄንን የሚጠቀሙ አሃ አንተ ስለወደዱ ስታይሆን እኛን ያስወጣላችሁ ነው ወይ እንጂ እየጠሉኝ የኔን እንድም የሚለምኑ በህዝብ ዘንድ የሚወዱ ይመስለው የሚታዩ ለምንድን ነው ይሄንን የሚጠቀሙት የማታነሱ እኛ ያደረንባቸው ይጠሉህና ነገር ግን ያመጣ አንተ እዚህ ተጨርሰናል ዘራች ጨረስከን አዎ እኔ ዘርኔ ጨረስከው እንጂ አንተ ዘራን ነከው ጨረስከን ዘበ አዎ ምን አልባትና በቂ ሲደውል እስቲ ወደዚህ እስቲ ወደዚህ አብረን አራተስ ሌላ ማይታው እንዳለ ሌላ ቢጠቁ ማይታው እንዳለ አንተ ብቻ አይ በሽዋም እኮ በአዲስ አበባ ጠማቂዎች አሉ በተለያየ ቦታ እኔን ብቻ እንዷታ ያባክ ስሜን አጣጥፎ አይ ወገን የለውም ብለ ነው እኔን ስሜን መታጠፋይ አቅም የለውም ሰው የለውም ተከራካሪ የለውም ብለ ነው ስሜን መታጠፋይ እንጂ በአዲስ አበባ ጠማቂዎች አሉ ማን እንዳንተ እንዴት የኔ ልጅነት ምንድነው እሱ የተሰጠ ጸጋ ምንድነው የምታነባው ምንድነው ሌሎች ያለቅሱም ያላክ ሰው ምን ይሆነ ያለ ሲርማቸረብ አለከና እንዴት ብለ አረ ተወን አይ ይሄማ ቀልድ የለም እኔ ነኝ ማሁ መናይ እዚህ ላይ ቆም ነገር ነው ዘነኛው ባይተራ በኋላስ አባየና ለአውናማ አሰክ አገሩ የት ነው ያለ ሰማዳ ሰማዳ ዘመዶቹና ቤተሰቦቹን እዛ የወተ ሰቦ ደግም አዳ ሰማዳ ያለው ሁሉ ጠርታ አምጣው ተሎ በል ተሎ በል ትርኩስ አረ ተጥማ አጣን ወደ አታበከተ ያለው ደርሰ የወተ ሰቦ ደግም አለ ተሎ ተሎ ከህቱ ዛር አለ ዛሪ በዚህ ሳምንት ራሱ ስለሚካኤል እየተባለ በአዲስ አበባ ፈርማንም ይታረጅ ያና ትንገረኝ ለቅቃለ ብቻ ነው አንተ ፎርማ መታረው ይከፋ ግን አይገባ ለቀናል ቅዱስ ገብርኤል በሰይፎ ይቁራታል ይቁራርተ ከቤተሰቡ እንዳትደርስ በአብ ቦል በመንፈስ ቅዱስ በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰውጣ አንተ ማነው ስም ወንድም ሰጠኝ ሆነ ነበርው የርቀት በልፈሽ ያለበት ግቡ ሰጠኝ ሻንገረግደብ ቻል ነው ተናገርከው ነው ማታው አላው ሰጠኝ ነው ስሜ መንፈስ ያደረበት ተነስተን ብቻ ስነሳ እንጂ ምን እንደተናገርኩ ለምን እንደመጣው አላውቅም ለሚለው ልጃችን ከታሰረበት የሰይጣን ማሰሪያ ተፈቷል እግዚአብሔር ክብር ምስጋና ለፈጣሪ አንተ ልጅ ይደክማል መናጢ አው ና ና ና ተርሳ ተርሳ አክለ ተርሳ አዘውት